ይህ የአሰፋና የአልማዝ ቤተሰብ ወየ ለ30 አመት በፍቅርና በመተሳሰብ እንዲሁ በአብሮነት እስከ ዛሬ ዘልቀዋል። እማዬ ላንቺ ደግሞ ከመንግስት ቀበሌ የግልሽን ቀበሌ ስጥሽ። እንዲህም አይነት ልጅ አላቸው ምርቃቱ ግርም ቢያሰኝ። እንከባበር እኔ ግሌ ቀበሌ አልፈልግም። እውነቷን ነው ቀበሌን በግለሰብ ደረጃ ራስ ማሳት አይደለም ራስንም ሊያስጠፋ ይችላል። ይስማሉት ያለሽው ማቤታችሁ ውስጥ ነው። ግን ዛሬ ቤታቸው ምክንያቱ ባልታወቀ ነገር ለሁለት ተከፍሏል። ለምን ይሆን እዚህ ቤት መሰቀል ያለበት? ሰማያችሁ እንከባበር ሰማናችንን ይሄ ቦታ ስለማይመጥነው መሰቀል ያለበት ህገ ደንቡ ነው። አሃ ይሄ የባልና ሚስት ጉዳይ ነው። ይከበር የመብት ጥያቄ ማለት እንከባበር ምን አጠፋው? ህግ እየጣስክ ነው። አሃ ሰማናችንም ይቀደዳል ህገ ደንቡም ይወገዳል። ምን አሁን ለየለት እርሶ ምን ይላሉ? ሰማናችን ወይስ ህገ ደንቡ? ለጥያቄው መልስ ለማግኘት ከፈለጉ ሰማንያችን የተሰኘውን አዲስ ተከታታይ ሲትኮም በቅርብ ቀን ይጠብቁ።